አሁንም ቤታችሁ ቁጭ ብላችሁ ስራ አጥተው ስላላችሁ ኦኬ ቤት መቀመጣችሁ ተቀመጡ ነገር ግን እዛው ቁጭ ብላችሁ የምትሰሩትን የሚገርም የኦንላይን ስራ ልንገራችሁ በዚህ ሰዓት ላይ በጣም ብዙ ነጋዴዎች እቃቸው ኦንላይን ላይ ሊሸጥ ይፈልጋሉ ስለዚህ እኛ ደግሞ ምን አደረግን እቃቸው ኦንላይን ሊሸጥላችሁ የሚፈልጉ ነጋዴዎችን ለማግኘት ቪዲዮ ሰራን በዛ ቪዲዮ ላይ ከመታስቡት በላይ በጣም ብዙ ነጋዴዎችን አገኘን እዚህ ጋር ልክ እንደምትመለከቱ በጣም ብዙ ሰፕላየሮች እቃቸው ኦንላይን ሊሸጥ ይፈልጋሉ እናንተም ይሄን የኦንላይን ቢዝነስ መስራት ከፈለጋችሁ ማድረግ የሚጠበቅባችሁ ነገር በጣም ቀላል ነው ከስር ቪዲዮን ሜንሽን አረጋግላችኋል እዛ ቪዲዮ ላይ ገብታችሁ ብዙ ሰፕላየሮች አሉ ከነሱ መሃል እናንተ የምትፈልጉትን መርጣችሁ ኮንታክት አድርጓቸው ወይም ሪፕሌይ ጻፉላቸው ከዛ በኋላ እናንተ በሸጣችሁ ተቃልክ ፕሮፊታችሁን በዛ ልክ ያድጋል ማለት የምታገኙት ፕሮፊት ደግሞ በሸጣችሁት ልክ ስለሆነ ብዙ ሰፕላየሮችን ኮንታክት በማድረግ ፕሮፊታችሁን መጨመር ትችላላችሁ አሁንኑ ስራው መጀመር ትችላላችሁ ጊዜ የለም አፍጥኑት ወደ ስራ